አቢሲኒያ ባንክ እንደ አውሮፓውያኑ አቆጣጠር ከ2017 ዓመተ ምህረት ጀምሮ ከወለድ ነጻ የባንክ አገልግሎቱን በአቢሲኒያ ሚን በኩል ተደራሽ ያደረገ ይገኛል። አቢሲኒያ ሚን ከወለድ ነጻ የባንክ አገልግሎቱን በበርካታ አማራጮች ከማቅረብ ባሻገር በዘርፈ ብዙ የማህበረሰብ ተኮር ስራዎች በመሳተፍ ማህበረሰቡን ሁለንተናዊ በሆነ መልኩ በማገልገል ላይ ይገኛል። ማህበራዊ ኃላፊነትን ከመወጣትም አንጻር ከሚሰራባቸው ዘርፈ ብዙ ስራዎች መካከል እንደ ውሃ ጉድጓድ ቁፋሮ፣ የተፈናቀሉ ወገኖችን መርዳትና የአካል ጉዳተኞችን ማገዝ፣ ከፍተኛ ውጤት ያመጡ ተማሪዎችን ማበረታታት እንዲሁም ከእርዳታ ድርጅቶች ጋር በትብብር መስራት የመሳሰሉትን ከማስቀጠል ባለፈ በአገር ደረጃ የስራ ፈጠራን ለማበረታታት አሚን አዋርድ በሚል ስያሜ ለተከታታይ 2 ዓመታት ለሁለት ጊዜያት የስራ ፈጠራ ውድድር በማዘጋጀት ለስራ ፈጣሪዎች ሽልማት በማበርከት የስራ ፈጠራቸውን ወደ ስራ እያሰማራ ይገኛል። ሀገራችን ኢትዮጵያ በርካታ ተፈጥሯዊና የሰው ሀብት እምቅ ጸጋ ያላት ገናና ሀገር ሆና ሳለ የድህነት ተምሳሌት መሆኗ ቁጭት የሚፈጥር እውነታ ነው። ለዚህ አይነተኛ መፍትሄው ደግሞ የሀገራችንን ባህል የሚያሳድጉ ለሀገርና ለህዝብ ፍቅር ያላቸው፣ ድህነትን የሚጠየፉ፣ ሰብአዊ መብቶችን የሚያከብሩ፣ ለሰው ልጅ ደህንነትና እኩልነት፣ ለፍትህና ለሰላም ዘብ የሚቆሙ፣ ሁለንተናዊ ስብዕናቸው የተሟላ ዜጎችን ማፍራት ነው። ይህ ከሚሳካባቸው አንዱ መንገድ ጥራት ያለው የመማር ማስተማር ሂደት እንደሆነ ይታመናል። በመላው ኢትዮጵያ በሚሊዮኖች የሚቆጠሩ ተማሪዎች በተለያየ ደረጃና ዘርፍ ትምህርታቸውን ይከታተላሉ። በዚህም በተገባደደ 2016 የትምህርት ዘመን ተማሪዎች እንደየእድሜ ደረጃቸው ለወደፊት ህይወታቸው ብሎም ለቤተሰብ፣ ለማህበረሰብና ለአገራቸው አስተዋጽኦ ማበርከት እንዲችሉ የሚያስችላቸውን ትምህርት ሲገበዩ ቆይተዋል። የትምህርት ዘርፉን ማገዝ ለሀገር ያለውን አበርክቶ አስቀድሞ የተረዳው አቢሲኒያ ባንክ በአቢሲኒያ ሚን አማካኝነት ላለፉት በርካታ ዓመታት ንቁና ተወዳዳሪ ተማሪዎችን ለመፍጠር ትምህርት ቤቶች የሚያደርጉትን ዘርፈ ብዙ ጥረት በማገዝ በትምህርታቸው የላቀ ውጤት ያስመዘገቡ ተማሪዎችን በማበረታታት የትምህርት ዘርፉን ሲያነቃቃና በተማሪዎች መካከል ትጋትን እንዲሁም የተወዳዳሪነት መንፈስን ሲፈጥር ቆይቷል። በዚሁ መሰረት በትላንትናው ዕለት በነጃሺ ትምህርት ቤት የ2016 የትምህርት ዘመን መዝጊያ ዝግጅት ላይ በመገኘት እንደዚህ ያለ ውጤት የውድ መምህራን፣ የወላጆችና የትምህርት ቤት አስተዋጽኦ እጅግ ትልቁን ድርሻ የሚወስድ በመሆኑ አቢሲኒያ ባንክ በአቢሲኒያ ሚን በኩል ለመምህራን፣ ለወላጆችና ለትምህርት ቤቱ ያለውን ልዩ አክብሮት በመግለጽ ዜጎችን ለማነጽ እያበረከቱ ላለው አስተዋጽኦ ምስጋናና የማበረታቻ ሽልማት አበርክቷል። በዝግጅቱ ላይ የአቢሲኒያ ባንክ አቢሲኒያ ሚን ከወለድ ነጻ የባንክ አገልግሎት ቢዝነስ ሰርቪስ ዳይሬክተር አቶ አበጋዚማም እንዲሁም የአቢሲኒያ ባንክ አቢሲኒያ ሚን ብራንድ አምባሳደር አቶ መሐመድ ፈረጅ አቢሲኒያ ባንክ በአቢሲኒያ ሚን በኩል በበርካታ የማህበረሰብ ተኮር ስራዎች ላይ እየተሳተፈ እንደሆነ አንስተው ይህም በየዓመቱ የሚያከናውነው ከፍተኛ ውጤት ያስመዘገቡ ተማሪዎችን እንዲሁም የላቀ አፈጻጸም ላሳዩ መምህራን የሚሸለምና የማበረታታት ስርዓት የትምህርት ስርዓቱን ለማገዝ ከሚያከናውናቸው አንዱ መንገድ መሆኑን አብራርተዋል። ደስ ብሎናል። በጣም የሚገርም ኢቨንት ነው ስንከታተል የነበረው። ለሁላችሁ ለተማሪዎች፣ እናንተ ደግሞ ተዋቶቻችሁ ማታ ገብታችሁ ልጆቻችሁን ትልቅ ቦታ ለማድረስ ለምትለፉ ወላጆችን ክብር አለ። አንድ ጊዜ ለራሳችሁ ማራስ አቢሲኒያ ባንክ የተሟላ ከወለድ ነፃ የባንክ አገልግሎት የሚሰጥበት አቢሲኒያ ሚን የሸሪያውን መርሆች መሰረት ያደረገ የተለያየ የባንክ አገልግሎት ይሰጣል። ሰዓቱ በነጃሺ አካዳሚ ውስጥ በጣም ጥሩ ውጤት ላመጡ ተማሪዎች ባንካችን ማህበራዊ ኃላፊነቱን ከሚወጣባቸው ዘርፎች አንዱ ተማሪዎችን ማገዝ ነው። ስለዚህ ለእነዚህ ተማሪዎች ማበረታቻ ሽልማት ከተለመደው እናደርጋለን። ዘንድሮ ለየት ባለ መልኩ መምህራንንም ተማሪዎችን የሚሰሩት መምህራን ናቸው እና ለመምህራንም እንደዚሁ ሽልማት ይኖረናል። ስለዚህ ለእኛ ሁሉም ተማሪዎች ጎበዞች ናቸው፣ ብርቶች ናቸው። ነገር ግን በሚያደርጉት ጥረት የተሻለ ደረጃ ለመድረስ በሚከፍሉት ዋጋ የበለጠ ውጤት ያመጡ ተማሪዎችን ማገዝ ኢትዮጵያን ማገዝ እንደሆነ እናምናለን። እንደባል ያንን ዛሬ እናንተ በተገኛችሁበት በይፋ እዚህ ሽልማቱን እናበረክት ይሆናል። የውጤታማ ተማሪዎችን በመሸለም እንደዚሁ ደግሞ መምህራንን አይዟችሁ ከጎናችሁ ነን በማለት ትምህርት አካባቢ ያለውን ስርዓት ማጠናከር ውጤታማ ተማሪዎችን በብዙ ማምረት ለሀገርም ለወገን ጠቃሚ ነገር ነውና በዚህ የተቀደሰ ተግባር ላይ እንቀጥላለን፣ እንገፋለን። ሌላ ተገቢ የአይኤፍቢ ቢዝነስ ሰርቪስ ዳይሬክተር የሆኑት አቶ አበጋዝ
ኢማም ይገኛሉ። እንኳን ደህና መጣችሁ። መነፈቻ መልእክት ካደረሰ በኋላ በቀጥታ ወደ ማትያ ሽልማት ስነ ስርዓቱ የምናበራ ይሆናል። በጽሞና እንድትከታተሉ በአክብሮት ጋብዛለሁ። አመሰግናለሁ። ወራህመቱላሂ ወበረካቱ። መሐመድ ፈረንጂ የባንካችን ብራንድ አምባሳደር አመሰግናለሁ። እዚህ የተከበራችሁ የነጃሽ ትምህርት ቤት የወርድ አባላት፣ ለክቡራን የነጃሽ ትምህርት ቤት የበላይ አመራር አባላት እና መምህራን፣ ለክቡራን የነጃሽ ትምህርት ቤት የወላጅ ኮሚቴዎች፣ ለክቡራን የተማሪ ወላጆች፣ እንዲሁም ለተወደዳችሁ የነጃሽ ትምህርት ቤት ተማሪዎች እንኳን ለ2016 የትምህርት ዘመን የመዝጊያ ስነስርዓት አደረሳችሁ። እንደሚታወቀው በዚህ በተገባደደውና ዛሬ ፍጻሜውን በሚያገኘው የዚህ ዓመት የትምህርት ዘመን ተማሪዎች እንደየእድሜ ደረጃቸው ለወደፊት ሕይወታቸው ብሎም ለቤተሰብ ለማህበረሰብና ለሀገራቸው አስተዋጽኦ ማበርከት እንዲችሉ የሚያስችላቸውን ትምህርት ሲገበዩ እንደቆዩ ይታወቃል። የዛሬው ቀን ተማሪዎች የእነዚህን የልፋቶቻቸውንና የጥረቶቻቸውን አዝመራ የሚያስቡበት ቀን ይሆናል። ለእንደዚህ ያሉ ቀናትና ለእንደዚህ ያለ ውጤት የውድ መምህራን የወላጆችና የትምህርት ቤት አስተዋጽኦ እጅግ ትልቁን ድርሻ የሚወስድ በመሆኑ አቢሲኒያ ባንክ ለመምህራን ለወላጆችና ለትምህርት ቤቱ ያለውን ልዩ አክብሮት በመግለጽ ዜጎችን ለማነጽ እያበረከታችሁ ላለው አስተዋጽኦ ምስጋና ማቅረብ ይወዳል። ባንካችን አቢሲኒያ ከዚህ በጎ ምግባር ጎን ለመሰለፍና ለሀገራዊ የትምህርት እድገት ብርታት ለመሆን እንደ ከዚህ ቀደሙ ሁሉ በትምህርታቸው የላቀ ውጤት ያስመዘገቡ ተማሪዎችን ለማበርታት ከማዕከላችሁ ተገኝቷል። ማህበራዊ ኃላፊነትን ከመወጣት አንጻር ብዙ ስራዎችን ባንካችን እየሰራ ሲሆን በአገር ደረጃ የስራ ፈጠራን ለማበረታታት አሚን አዋርድ በሚል ስያሜ ለከታታይ 2 ዓመታት ለሁለት ጊዜያት የስራ ፈጠራ ውድድር በማዘጋጀት ለስራ ፈጣሪዎች ከአንደኛ እስከ አምስተኛ ለወጡ አሸናፊዎች ከብር 200,000 እስከ 1,000,000 ብር በመሸለም የስራ ፈጣሪዎችን ወደ ስራ የሚገቡበትን እድል እያመቻቸ ይገኛል። በዛሬው ዕለት ደግሞ ባንካችን በነጃሽ ትምህርት ቤት በመገኘት ከአምስተኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ከ3ኛ እስከ 1ኛ ደረጃ በመውጣት ላጠናቀቁ 25 ተማሪዎች ለእያንዳንዳቸው ከብር 2,000 እስከ ብር 5,000 ሂሳብ በመክፈት በተጨማሪም ከጠቅላላው ሴክሽን በአንደኛነት ላጠናቀቀው ወይም ላጠናቀቀችው ተማሪ የብር 10,000 የወጣቶች ሂሳብ በመክፈት የማበረታቻ ሽልማት ያበረክታል። አቢሲኒያ ባንክ በዘንድሮ የአሚን የትምህርት ቤት ሽልማት መርሃ ግብር በመማርና ማስተማር መስተጋብር ተማሪዎችን በእውቀት በክህሎትና በስነ ምግባር በማነጽ በትምህርት ቤቱ መስፈርት መሰረት የላቀ ብቃት አሳይተው ለተመረጡ 3 ውድ መምህራን በልዩ ሁኔታ የብር 8,000 ሂሳብ በመክፈት የማበረታቻ ሽልማት ለማበረከት ወስኗል። ባንካችን ይህን ሽልማት ሲያበረክት ተማሪዎች እንዲሁም መምህራን አሁን ካላቸው ብቃት ለመጪው ዓመት የበለጠ በርትተው እንዲመጡ፣ የሽልማቱ ተቋዳሽ ያልሆኑ ደግሞ ለመጪው ተካፋይ ደግሞ እንዲተጉና በወደፊት ሕይወታቸው ለሀገራቸው ለወላጆቻቸው ብሎም ለትምህርት ቤታቸው ኩራት እንዲሆኑ አደራ ጭምር ለማስተላለፍ ነው። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። በዝግጅቱ ላይ የላቀ ውጤት ላስመዘገቡ ተማሪዎች እንዲሁም የላቀ አፈጻጸም ላሳዩ መምህራን የአቢሲኒያ ባንክ አቢሲኒያ አሚን አመራሮች በተገኙበት ሽልማት ተበርክቶላቸዋል። አቢሲኒያ አሚን ሽልማት ያገኙ ተማሪዎች ከአምስተኛ ክፍል 2 ተማሪዎች ጎብኝታቸው ነው። ሁለተኛ በመውጣት አይመን አሊ፣ ሁለተኛ የወጣሩ ያለ ተማሪ ካሊድ ሀታም ሰባተኛ ክፍል አሊያ አሊ ሁለት ሺህ ብር እንደዚሁ የአራት ሺህ ብር ተሸላሚ ተስኒም ሲራጅ ከሰባተኛ ክፍል አሁንም ሁለተኛ የወጣል አብዱራሂም መሐመድ 99.5 በመቶ፣ ሁለተኛ በመውጣት ናዲያ ሚፍታ 99.5 በመቶ። በጣም ጎበዝ ተማሪዎች። አንደኛ በመውጣት ስማይለት መነን ሀሰን መርሐባ
ቀጥላለን ወደ ስምንተኛ ክፍል ተማሪዎች። የስምንተኛ ክፍል ተማሪዎች ሶስተኛ ይወጣችሁ ሪሃም ሙስጠፋ። ሁለተኛ ይወጣችሁ አይሻ ኻሊድ። አንደኛ ይወጣችሁ ጂሃድ መንሱር። ሶስቱም እህቶች ናቸው። ገርሞኛል። ምንድን ነው ምስጥሩ? ነጃሽ መርሃባ። ሪሃም አይሻና ጂሃድን አንድ ጊዜ አመስግኑልን። የ2000 የ3000ና የ4000 ተሸላሚዎች ናቸው። እናመሰግናለን። በርቱልን። ስለተኛ ክፍል ላይ ሶስተኛ የወጣችሁ ሂማውመር ሲባ። ሁለተኛ የወጣው አሚር አብዱ። አንደኛ የወጣው ኢምራን ሚፍታ። እባካችሁ ተማሪዎች ወደ መለስ ዘመንና ክፍሎች ሂባ፣ አሚርና ኢምራን ሊጋር ገና አመሰግናለን። ጎበዝ ተማሪ እንሻገራለን። አስረኛ ክፍሎች ሪድዋን ሶስተኛ ያወጣችሁ ሪድዋን። ሁለተኛ በመውጣት ኦበር ኻሊድ ሪድዋን። እንደዚሁም ሁለተኛ ያወጣው ኦበር ኻሊድ። አንደኛ ያወጣው ወይም ያወጣችሁ ፈራህ አብደረዛቅ። አንደኛ ያወጣችሁ አስረኛ ክፍል ክፍል የአቢሲኒያ ተሸላሚ የሆነችው ሶስተኛ በመውጣት ሃናን አብዱልወሃብ። ሁለተኛ በመውጣት ኡመር ኻሊድ። አንደኛ በመውጣት ፈራህ አቡበከር ሚፍታ። የአስራ ሁለተኛ ክፍል ተማሪዎች ሶስተኛ በመውጣት ራሚ ሁሴን። ሁለተኛ ሲሃም ከማል አስራ ሁለተኛ ክፍል። አንደኛ ያሲር ሀምሳ። በዚህ ሊደርሱ የደፉት ልጅ ስራ የሰሩት መምህራን ናቸው ይላል። ስለዚህ እኛ ደግሞ ሁሉም መምህራኖቻቸው ይበጥናል። ሁሉም መምህራኖቻቸው ሁሉም ስለማይሸለም የግድ ከአንደኛ እስከ ስድስት ያላለው በዚህ ቀደም ሲል ተሸልመው ለሄዱ ተማሪዎች አንድ ጊዜ ነው ራሱ እናመሰግናለን። ቀደም ሲል ወንድ ያነሳው መምህራን ሁሉ እነዚህ ተማሪዎች የመምህራኑ የእጅ ስራ ውጤቶች ናቸው። በእነሱ ትጋት፣ በእነሱ ጠንካራ ክትትል ነው የነገ ማንነታቸው የሚቀረጸው። ሁሉም መምህራን ለእኛ ምርቶች ናቸው። ነገር ግን እነዚህ ሶስት መምህራን በተለያዩ መመዘኛዎች የዘንድሮ ተሸላሚዎች ይሆናሉ። እያንዳንዳቸው 8,000 ብር ማበረታቻ አቢሲኒያ አሚን ያበረክታል። ሞራል ስለን። እሺ፣ የመጀመሪያው መምህር ከዚህ ግቢ አንድ መምህር ተመጣልና ስማ፣ ተመልሰይ። እናመሰግናለን። እናመሰግናለን። እንቀጥላለን። ከአንደኛ ክፍል ስድስተኛ ክፍል ፍሬዘር ዳንኤል ሞራል ስቱደንት መምህር ፍሬዘር ዳንኤል። ወደ መጨረሻው መምህር እናልፋለን። ከሃይስኩሉ ከዘጠነኛ እስከ 12ኛ ባሉ ጎረምሳ ተማሪዎች የሚያስ ትልቅ ቻሌንጅ ያለበት ቦታ ላይ ነው እና ይህን መምህር ከድራሚ ነው። መምህር ከድራሚ ነው። ሞራል ስቱደንት መምህር ከድር የመማር ማስተማር ስርዓቱን በደንብ ለማገዝ ኃላፊነቱን ለመወጣት አቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት ይህንን ጥረቱን አዲስ አበባ ብቻ ሳይሆን ከአዲስ አበባ ውጭ በሚገኙ የክልል ከተሞችን ይቀጥላል። መምህር ከድር አሚኖ ሞራል ስቱልን ለመምህር ከድር ሞራል ስቱልን መምህር ከድር በጣም ምርጥ መምህር ነው።
እናመሰግናለን። ሰላም የመጨረሻው ተሸላሚ ዋንጫና 10 ሺህ ብር የ11ኛ ክፍል ተማሪ ነው። ነጥቡ በጣም ትልቅ ነው። 99.7 ነው ያገኘው። ተማሪ አቡበከር ኢሳ ወራጅ ዘመን አቡበከር ኢሳ ተማሪ አቡበከር ኢሳ መርሃባ ወራጅ ዘመን ወራጅ ዘመን አቡበከር ኢሳ ዋንጫና 10 ሺህ ብር ተሸላሚ ነው። ሞራል ስኮል ለታ ነው ሲና የአቢሲኒያ አሚን ወለደሳ የባህል አገልግሎት ማብራሪያ ኃላፊነቱን ከሚወጣባቸው ዘርፎች ተግባራት መካከል አንዱ ተማሪዎችንና የትምህርት ስርዓቱን በአጠቃላይ ማገዝ ነው። ይህንን እዚህ የስኬት ታሪክ ከሚጀምርበት ነጃሺ አካዳሚ ትምህርት ቤት አስተዳደር ጋር መምህራንና ተማሪዎች ጋር ለመከወናችን እጅግ በጣም ደስ ሰምተናል። የነጃሺ አካዳሚ አመራሮች በበኩላቸው አቢሲኒያ ባንክ በአቢሲኒያ አሚን በኩል እያደረገ ያለው ይህ የሽልማት ስርዓት ንቁና ተወዳዳሪ ተማሪዎችን በመፍጠር ረገድ እያደረገ ያለው አስተዋጽኦ የጎላ ነው ብለዋል። በተማሪዎቻቸው መካከል ከፍተኛ የሆነ ትጋትንና ተፎካካሪነትን እንዳስተዋሉም ገልጸዋል። ትልቅ አስተዋጽኦ እያደረጉልን እናምናለን። እኛም እንደ ትምህርት ቤት አስተዳደርና እንደ ልጆቹ ተወካይ የምሬን ነው ከልብ በመነጨት የአቢሲኒያን ባንክና አስተዳደሮቹን በሙሉ እናመሰግን እንወዳለን። ምክንያቱም በትክክል ምቺ ነገር ያው ሞቲቬሽን ሰርታለች። ልጆቹን በደንብ ስታራሩት አይተናል። በደንብ ነው የተጋደሉባት። አሁን ደግሞ ጭራሽ ወደ አስተማሪዎችን መጥተዋል። የሚቀጥለው አመት አስተማሪዎችን መምረጥ እንዴት እንደሚያስቸግር ማሰብ ትችላላችሁ። 3 አስተማሪዎችን ሸልመውልናል። ኢንሻአላህ ኔክስት ደግሞ ሌላ ተጨማሪ 3-6 አይ ዶንት ኖ እንደሚሸልሙልን ተስፋ እናደርጋለን። አስተማሪዎችንም ተማሪዎችንም በማትጋት ረገድ ከጎናችን ለቆማችሁ የአቢሲኒያ የውሳኔ ሰጪ አካላት በሙሉ አላህ ይስጥልን፣ አላህ ያክብርልን። እናመሰግናለን። አብዱራህማን ፈረጃ አህመድ ባላለሁ የነጃሺ አካዳሚ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። በነጃሺ አጠቃላይ ኦልሞስት ወደ 13 አመት የ14ኛ አመት ነው እያገለገልኩ ያለሁት። ኦልሞስት በነጃሺ ላይ የቆየሁት በርዕሰ መምህርነት ከመጀመሪያው እስካሁንም ርዕሰ መምህር ሆኜ ነው ያሳለፍኩት። እንደ ነጃሺ አካዳሚ ቀደም ሲል ያው ርዕሰ መምህር ነኝ። ርዕሰ መምህር ሲባል እንደምታውቁት የመማር ማስተማር ስራውን የማሳለጥ ተማሪዎች ውጤታማ እንዲሆኑ የሚያደርጉ ስራዎችን ኮርዲኔት የማድረግ ተማሪዎችንም ከምንም በላይ ደግሞ በተለይ በትምህርታቸውና በስነ ምግባራቸው ውጤታማ እንዲሆኑ ተወዳዳሪ እንዲሆኑ ለራሳቸውም ለሀገራቸውም ለቤተሰባቸውም በዓለም የሚጠበቅባቸውና የምንፈልጋቸውን አይነት ተማሪዎች ለማፍራት የምናደርገው ጥረት ላይ የሚሰሩ ስራዎችን ይህን የማቀናጀት የመምራት ከፊትም ሆኖ ይህን በሞዴልነት የማሳየት እንደዚህ ስራዎች እና መሰል ነው የምንሰራው። አቢሲኒያ አሚን ትጉ የሆኑ ተማሪዎችን በተለይ እንዲመጡ ከማድረግ አኳያ እያደረገ ያለው ቅድም ያልኳቸው ትልቅ አስተዋጽኦ አለ እና በቀጣይም አሁን የጀመረው ነገር በደንብ አጠናክሮልን ቢቻል በዘርፉም ዘርፎችንም ሰፋ አድርጎ አሁን ልክ እንዳደረገው እስካሁን በእርግጥ በጠየቅናቸው በየትኛውም የማበረታቻ መንገዶች ላይ ወደኋላ ብለውብን አያውቁም። እንደውም እነሱ ቀድመው እንዲህ ብናደርግስ እያሉ ይመጣሉ እንጂ ከምንም በላይ ደግሞ በተማሪዎች በጣም የሚገርማችሁ ሀይቃ የምር የሚለው ነገራቸው ይሄንን የአቢሲኒያን በጣም ጥሩ ትረስት ፈጥሯል። በጣም ብዙ ወላጆችም አንዳንድ ወላጆች በወቅቱ ሽልማት ሲመጣ ማን ነው ድርጅት እንደዚህ አድርጎ ሊሸለም የሚችለው ሊያበረታታ የሚችለው ስሜት አለባቸው እና በልጆችም ዘንድ አቢሲኒያ የኔ ነው ልክ አቢሲኒያ እኛን ተማሪዎችን ይህንን ትውልድ ይመለከተኛል ያገባኛል የኔ ነው ብሎ እንደገባበት እንደጀመረው በተማሪዎችና በህብረተሰብ እንዲሁም ይህን ስሜት ፈጥሮታል እና ይህንን በቀጣይም በበርካታ ዘርፎች ላይ እገዛውን ቢያደርግ ከምንም በላይ ትርፋማነቱ ለልጆችና ለነጃሺ ብቻ አይደለም፣ ልክ እነሱም እንዳመኑት
ለራሳቸውም ለአቢሲኒያ ባንክም ለሀገርም ትልቅ እድገት መሆኑን አምነውበት በዛው ማብራታቸውን እንዲቀጥሉልን ነው ምንመኘው። ከአቢሲኒያ ምን እንጠብቀው በጣም ሰፊ ነው። አንደኛ የጀመረውን ይሄ ማበረታታት ስራ ተማሪዎችን ያተጋልን የተማሪዎች ፍላጎት የትምህርት ፍላጎት አሁን እንደ አዲስ የተነሳሳለን ነው። ካነሳሱልን ነጥቦች አንዱ ወይም አንዱ ምክንያት ይሄ የሽልማትን የማበረታቻ ላይ እየተደረገ ያለው ነገር ልጆቹ ላይ በተለይ ጎበዝ ተማሪዎች የሚታትሩ ተማሪዎችን እንደ አዲስ እንዲነሱ አድርጓቸዋል። ይሄ በተጨባጭ ግቢያችን ላይ ያየ ነው። በርካታ ተማሪዎች ያጠኑ ነው። በርካታ ውጤታማ የሆኑ ነው። በርካታ ተማሪዎች ይሄንን ውጤት ለማምጣት ይሄንን አሸናፊነት ለማግኘት እየሄዱ ነው ያለውና አቢሲኒያም በዚህ ልክ እንዲቀጥልና እንደማብራቱ እንዲቀጥል እንጠብቃለን። ከዝግጅቱ በኋላ ያነጋገርናቸው ተሸላሚ መምህራንና ተማሪዎች አቢሲኒያ ባንክ በአቢሲኒያ ሚን በኩል ላበረከተላቸው ሽልማት አመስግነው ይህ ሽልማት የበለጠ ጠንክረው እንዲሰሩ እንደሚያበረታታቸው ገልጸዋል። ስሜ ፍሬዘር ዳንኤል ይባላል። በነጃሺ አካዳሚ የእንግሊዝኛ ትምህርት አስተማሪ ነኝ። እንግዲህ ዛሬ አቢሲኒያ ባንክ ያደረገልን ሽልማት በጣም ትልቅ ነው። እጅግም በጣም ደስተኛ ነኝ። ያው እንዳጋጣሚ ሆኖ የተሸለምኩት እኔ ልሆን እንጂ ነጃሺ አካዳሚ በጣም ትልልቅ አስተማሪዎች አሉት። ለተደረገልኝ ሽልማት እጅግ በጣም ከልብ አመሰግናለሁ። ሽልማቱ በመጀመሪያ ደረጃ አልጠበቅኩትም። ነገር ግን በሚኖረኝ ካሪየር እጅግ በጣም ትልቅ አስተዋጽኦ ይኖረዋል ብዬ በግሌ በጣም አምናለሁ። እጅግ በጣም አመሰግናለሁ። ሹክራን። ሁለተኛ ደረጃ ላይ ወጥቻለሁ። የተሰማኝ ስሜት በጣም ደስታ ተሰምቶኛል። ለራሴ ለቀጣይ ያበረታታኛል። በዛ ላይ ለቀጣይ ትምህርቴ ጎበዝ እንድሆን ይረዳኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ አይመናል ይባላል። የመጣሁት ከአምስተኛ ክፍል ነው። በሶስተኛ ደረጃ የ2000 ብር ተሸላሚ ሲሆን በጣም ደስተኛ ነኝ። እናም በዚህ እንድቀጥል አበረታቱኛል። አመሰግናለሁ። ስሜ ያው ከሚፍታ ይባላል። የ11ኛ ክፍል የመጣሁት ተማሪ ነው። ዛሬ ከሴክሽኑ ከፍተኛ ተማሪ ተሸላሚ እና በጣም ደስተኛ አቢሲኒያ ባንክ ባረገልኝ ሽልማት እና ሁሌ ስለመጣሁ በጣም ደስተኛ ነኝ። አመሰግናለሁ። ስሜ ነው ዘይን ይባላል። የ11ኛ ክፍል ተማሪ ነኝ። አቢሲኒያ ተሸላሚ በመሆኔ ደስተኛኛሉ። ይበልጥ የሚያበረታታኝ ይመስለኛል። ስሜ መናል ሀሰን ይባላል። የ7ኛ ክፍል ተማሪ ነኝ እና ለአቢሲኒያ አሚን ለሸጠኝ ሽልማት በጣም ሁላችሁም ላመሰግን ወዳለሁ። እዚህ ልደርስ ላገዙኝም ሰዎች ቤተሰቦቼም ጓደኞቼም ለሁላችሁም በጣም አመሰግናለሁ። ስሜ ነው አላስፎ ይባላል። ከ6ኛ ክፍል ተማሪ 3ኛ የወጣሁኝ ነኝ እና ደግሞ ይህንን ሽልማት አቢሲኒያ ባንክ ላበረከተልኝ አመሰግናለሁ። እናም ደግሞ ይህንን ሽልማት በመሸለሜ እንድበረታታና ከዚህም በላይ እንድወጣ ያደርገኛል። አመሰግናለሁ። ስሜ ሲያም ከማል አምዛ ይባላል። 12ኛ ክፍል 2ኛ በመውጣት ነው ይህን ሽልማት ያገኘሁት። ከአቢሲኒያ ባንክ ስለተበረከተልኝ ነገር አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ሐናን አብዱልሃብ ይባላል። የመጣሁት ከ11ኛ ክፍል ነው። ለተደረገልኝ ሽልማት እና ስጦታ በጣም ደስተኛ ነኝ። ያበረታታኛል። በጣም አመሰግናለሁ። አመሰግናለሁ። ስሜ ዘይኑ ሐሰን ይባላል። የነቢል ዘይኑ አባት ነኝ። አቢሲኒያ ባንክ ብዙ ብራንቾች ላይ እኛም አብረ ወላጆች እንሰራለን። አቢሲኒያ ጠንካራና በጣም የምንወደው ባንክ ነው። በተጨማሪም በልጆቻችን በኩል በተዋል ከአቢሲኒያ ባንክ ጋር የሚሰጠውን አገልግሎት ከልጆቻችንም ጋር ወደፊት ለመቀጠል እኛ በጣም ደስተኛ ነን። ላደረጋችሁት ነገር ደግሞ ከልብ እናመሰግናለን። ልጆቻችንም እናንም ያበረታታል። እናመሰግናለን። ያው ልጄ ውጤታ ቆንጆ ውጤት ነው። ትምህርቷን በደንብ ነው የምትከታተለው እና በደንብ ታጠናለች። አስጠኝም አያስፈልጋትም። በራሷ ጥረት ነው የምታጠናው። ጥሩ ጎበዝ ተማሪ ናት። ኢንሻአላህ ወደፊትም ጥሩ ውጤት ታመጣለች ብዬ ጠብቃለሁ። አላህ ከሷ ጋር ይሁን። አመሰግናለሁ። ስሜ ጂሃን መንሱር ይባላል። የ8ኛ ክፍል ተማሪ ነኝ። ከአቢሲኒያ ባንክ በተሰጠኝ ሽልማት በጣም አመሰግናለሁ እና ለዚህ ነገር ላበቃኝ አንደኛ ፈጣሪን አመሰግናለሁ፣ ሁለተኛ የወላጆቼን ኢፈርት ማመስገን እፈልጋለሁ በዚሁ እና በጣም አመሰግናለሁ። በጣም ደስ ብሎኛል። ስሜ ሪሃ ሙስጠፋ ይባላል። የ8ኛ ሀ ተማሪ ነኝ። መሸለሜ በጣም አስደስቶኛል። እናቴም ስለለፋችልኝ አመሰግንሻለሁ ላታል። አመሰግናለሁ። ቢስሚላ። ስሜ አብዱልፈታ ቀመር ይባላል። ነጃሺ ትምህርት ቤት የተማሪዎች አሚር ነኝ። ዛሬ የኖቤል ካራክተር አዋርድ ተሸላሚ ነኝ።
ጀማአቱ ነሲሃ የተለያዩ ስራዎችን በመስራት የምንታወቅ ሲሆን አቢሲኒያ ደግሞ የክብር አጋራችን ነው። ለዚህም ደግሞ ትልቅ ምስጋና እናቀርባለን። ለወደፊት ደግሞ ትልቅ ነገር እንደምንሰራና ከጉናችን እንደሆናችሁ ተስፋ እናረጋለን። አመሰግናለሁ። የአቢሲኒያ ባንክ አቢሲኒያ ሚን ከወለድ ነጻ የባንክ አገልግሎት ቢዝነስ ሰርቪስ ዳይሬክተር አቶ አበጋዚ ማን በበኩላቸው አቢሲኒያ ባንክ በአቢሲኒያ አሚን በኩል እያደረገ ያለው ይህ የአካዳሚ አዋርድ ለሀገር ያለው አበርክቶ የጎላ በመሆኑ ቀጣይነት እንደሚኖረው አብራርተዋል። ሁልጊዜም እንደምናገረው እንግዲህ ባንካችን ማህበራዊ ኃላፊነቱን ከመወጣት አንዱ ዋና ሴቱ እንደመሆነ መጠን ማህበራዊ ኃላፊነቱን ከመወጣት አንጻር ዘርፈ ብዙ ስራዎችን ይሰራል። ከዛ ውስጥ አንዱ ነው። ይሄን እንግዲህ ተግባራዊ ለማድረግ ነው ዛሬ የተገኘ ነው። በዚህ ፕሮግራም ላይ እንግዲህ ተማሪዎች በተለይ በትምህርታቸው ተክተው እንዲሰሩ ለማበረታታት ያው ሽልማቶችን ይሰጣል። ቀደም እንዳልኩት ከትምህርታቸው በጣም ጥሩ ውጤት ያስመዘገቡ ተማሪዎችን ይሸልማል። በዛ ምክንያት ነው እንግዲህ የተገኘው። ከዚህም በኋላም እንደዚሁ ቀጣይነት ያለው ፕሮግራም ነው። ባንካችን እንግዲህ ለዚሁ ፐርፐዝ በየአመቱ በጀት እየያዘ ተማሪዎችን የማትጋት ስራ፣ መምህራንን የማትጋት ስራ፣ አጠቃላይ እንግዲህ ተረካቢ ትውልዶች እንደመሆናቸው መጠን እነሱን በጥሩ ሁኔታ ለመቅረጽ የሚያስችላቸውን እንትን ለመፍጠር እየሰራ እንደሆነ ነው እና ይሄ ቀጣይነት የሚኖረው ስራ ነው የሚሆነው። አመሰግናለሁ።